ሰዎች አብረን እንቆይ። አመሰግናለሁ። ሰላም ጤና ይስጥልን ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም የአረንጓዴ አሻራ መርሃ ግብር በምርጫ ጊዜ የማይወሰን ሀገራዊ ፕሮጀክት በመሆኑ ሁሉም ሊረባረብ እንደሚገባ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። በሶስተኛው የአረንጓዴ አሻራ መርሃ ግብር 6 ቢሊዮን ችግኞችን ለመትከል ታቅዶ እየተሰራ ነውም ተብሏል። ዘመኑ ታደለ በዝርዝር ተመልክቶታል። ኢትዮጵያን እናልብሳት በሚል መሪ መልእክት የሚካሄደውና 6 ቢሊዮን ችግኞች ተከሉበታል የተባለው ሶስተኛው ሀገር አቀፍ የአረንጓዴ አሻራ መርሃ ግብር ስኬታማ ሆኖ እንዲጠናቀቅ የሚያስችል ውይይት ከክልል ርዕሳነ መስተዳድሮች፣ ከሚኒስትሮችና ዘርፉን ከሚመሩ የስራ ኃላፊዎች ጋር በጠቅላይ ሚኒስትር ጽህፈት ቤት ውይይት ተካሂዷል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መርሃ ግብሩ በምርጫ ጊዜ የማይወሰን ሀገራዊ ፕሮጀክት በመሆኑ በትኩረት መሰራት አለበት ብለዋል። ችግኝ ፖለቲካ አይደለም። ምክንያቱም ፖለቲካ ለምሳሌ ከአንድ ወር ባነሰ ጊዜ ውስጥ ምርጫ የሚያደርግ ሀገር ለአንድ ወር የሚበጅ ቅስቀሳ ነው የሚያደርገው። ዛሬ የምንጀምረው የአረንጓዴ አሻራ ፕሮጀክታችን ዛሬ ጀምሮ አንዳንድ ቦታ እስከ መስከረም እስከ ጥቅምት ይዘልቃል። ከምርጫውም በኋላ እንደ መንግስት ብቻ ሳይሆን እንደ ዜጋም እንቀጥላለን። ከተመረጥን ብቻ የምንሰራው ሳይሆን ባንመረጥም የምንተገብረው ተግባር ነው። በዚህ ምክንያት ሁላችንም ለትውልድ በማሰብ ከምርጫ ባሻገር ከፖለቲካ ንትርክ ባሻገር ይህንን ስራ ብናሳካ መጻኢ የኢትዮጵያን ዕጣ ፈንታ ለመወሰን የተሰጠንን እድል በከፍተኛ ደረጃ የምንጠቀምና ልጆቻችንም በአማራ ሀገር ከስደት ተገላግለው ብዙ የመስራት እድል አግኝተው ቀጣይነት እንዲያረጋግጡ ስለሚያግዝ ይህንን ነገር በአንክሮ መገንዘብ በእጅጉ ያስፈልጋል። 25 ሚሊዮን በላይ ዜጎች ይሳተፉበታል ለተባለው የአረንጓዴ አሻራ መርሃ ግብር 7 ቢሊዮን ችግኞች መዘጋጀታቸውን የግብርና ሚኒስትሩ አቶ ኡመር ሁሴን ገልጸዋል። ከዚህ ውስጥም 1 ቢሊዮኑ ለጎረቤት ሀገራት የተዘጋጀ ነው ተብሏል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የጎረቤት ሀገራትን የተፋሰስ ግንኙነት መሰረት አድርጎ የሚካሄደው ተከላ ኢኮኖሚያዊና ፖለቲካዊ ፋይዳው የጎላ ነው ብለዋል። ከጎረቤት ሀገር ጋር በእንዲህ አይነት ልማት መተሳሰር ሬቶሪክ በሆኑ ጥርጣሬዎችና ችግሮች ውስጥ እየተጠባበቅን መኖር እያስቀረን ህዝብ ለህዝብ በዘላቂ ልማት ባለን ጸጋ መተሳሰር ይቻላል። ትርጉሙ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ሁሉን የሚያቀፈ ስለሆነ በልዩ ልዩ መልክ የምንዘልቅበት ይሆናል ማለት ነው። ለአረንጓዴ አሻራ መርሃ ግብሩ በቂ ዝግጅት ማድረጋቸውንና ለዚህም ሁሉም ርብርብ እንዲያደርግ የመድረኩ ተሳታፊ የክልል ርዕሳነ መስተዳድሮች አሳስበዋል። 182976 ሄክታር የሚሆን መሬት ለመሸፈን አስበን ነው እየሰራን ያለ ነው። እኛ 1.83 ቢሊየን ነው በቅድ የያዝ ነው። እስከ 2 ቢሊየን የሚደርስ ፕላን ነው ያለን። 300 ሚሊየን የተሰጠንን እቅድ አዘጋጅተናል። ወደ ውጭ ሀገር ለመላክ ወደ ውጭ ሀገር የምልከው የኛ ጎረቤት ሀገሮች ኤርትራንና ሱዳንን ማዕከል ያደረገ ነው። የዚህ ዓመት ስራ እንዴት መመራት እንዳለበት የአፈጻጸም አቅጣጫዎች አስቀምጠናል። በመሰረታዊነት ኢኮኖሚያዊ ጠቀሜታ ያላቸው ችግኞች ላይ ትኩረት እናድርግ። 4.5 ቢሊዮን ችግኝ ከዚህ ውስጥ ወደ 450 በላይ የሚሆነው ሚሊዮን የፍራፍሬ ነው። ወደ 1.6 እና 1.7 ቢሊዮን ችግኝ ለማዘጋጀት እቅድ ይዘን እየሰራን ያለ ነው። እስካሁን ባለው ሁኔታ ወደ 1.3 አካባቢ ደርሰናል። የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ በክልሎችና በፌዴራል ደረጃ የሚዘጋጁ የችግኝ ተከላ መርሃ ግብሮች እንደሚኖሩ ገልጸዋል። እያንዳንዱ ክልል የራሱ የዕለት ተከላ ቀን ይኖረዋል። 10 ክልል 2 ከተማ 12 ቀን ማለት ነው። ይህንን ካጠናቀቅን በኋላ በሐምሌ ወር አጋማሽ ገደማ በሀገር ደረጃ አንድ ሀገር አቀፍ የተከላ ቀን እናደርጋለን። ቃላችንን እየፈጸምን ያቀድነውን እያሳካን ሪቫን እየቆረጥን ለትውልድ ተስፋ እየሰነቅን ጠላቶቻችን እኛን ለመበተን ለማባላት ይበልጥ ለማድህየት ያላቸውን ተስፋ እያስቆረጥን የምንቀጥልበት ጊዜ ይሆናል። በተግባባነው መሰረት ኢትዮጵያን እና ኢትዮጵያውያንን በተለይም ሁላችን የመጨረሻ መጠለያና ማረፊያ የሆነች ድንቅ አገራችን ኢትዮጵያን ክብሯን፣ ሞገሷን፣ ውበቷንና አንድነቷን በጋራ እናልብስ።
በኢትዮጵያ ላይ የተከሄደ ያለው የውጭ ጣልቃ ገብነት የኢትዮጵያ ዲፕሎማሲ ከሚቋቋመው በላይ በመሆኑ ሁሉም ኢትዮጵያዊ በጋራ ድምጹን እንዲያሰማ ተጠየቀ። ጣልቃ ገብጆችን መቋቋም የሚቻለው በጋራ ስንቆም ነው ሲሉ ጉዳዩ ይመለከተኛል ያሉ ታዋቂ ግለሰቦች ጥሪ አቅርበዋል። አንዱ አለመናን ተጨማሪ ያለው ባለፉት ጥቂት ጊዜያት የበረከቱ ጆች ኢትዮጵያ እንደ ሀገር እንዳትቆም ለማድረግ እንቅስቃሴዎች በርትተዋል። ይህ ደግሞ ሁሉም ኢትዮጵያዊ የሚመለከተው በመሆኑ ህዝቡን ለማስተባበር በማሰብ መግለጫ እንደሰጡ ታዋቂ ኢትዮጵያውያን ሐሳባቸውን ገልጸዋል። እንቅስቃሴው በህራዊ ክብር በህብር የሚመሪ ቃል አለው። ይህን ማድረግ ያስፈልገው ደግሞ የኢትዮጵያ ዲፕሎማሲ ብቻውን መቋቋም የማይችለው በመሆኑ ነው ብለዋል። ታዋቂው ፖለቲከኛ አቶ አንዳርጋቸው ጽጌ የኢትዮጵያ የውጭ ጉዳይ ሚኒስቴር ዲፕሎማሲ አቅም ሊቋቋሙ ከሚችለው በላይ የሆነ ጣልቃ ገብነት እየታየ ነው። አሜሪካ የውጭ ጉዳይ ሚኒስቴር ያወጣው መግለጫ አይታችሁ ከሆነ እኔ ለመጀመሪያ ጊዜ መስለኛል ያለው የአሜሪካ የውጭ ጉዳይ ሚኒስቴር በአንድ አገር ጉዳይ በዛ ደረጃ በዝርዝር ገብቶ ትዕዛዝ የሰጠበት መግለጫ ነው ያቻለቅ። እጃችሁን ከኢትዮጵያ ላይ አንሱ በሚል የሚካሄደው ተቃውሞ በመላው ዓለም የሚገኙ ኢትዮጵያውያን የጣልቃ ገብ ሀገራት ኤምባሲዎችን በሰልፍ እንዲያጨናንቁ ጥሪ ቀርቧል። በኢትዮጵያ ደግሞ በቀጣዩ አረብ ከ10 ሰዓት እስከ 11 ሰዓት በሁሉም አካባቢና የዓለም ክፍሎች የሚገኙ ኢትዮጵያውያን እንቅስቃሴያቸውን በማቆም እንዲቃወሙ ጥሪ ቀርቧል። ኡስታዝ አቡበከር አህመድ መንግስት የህዝቡን ሐሳብ ይዞ እንዲያራምድና እንዲደራደር ጫና ማድረግም ማስፈልጉን አብራርተዋል። እቺም በውርደት ንጹህ ውሃ ከመንጠጣ በክብር የሌለው ውሃ መጠጣትን የሚመርጥ ህዝብ ነው ያለን። ያንን አላግባብ የሆነ አንገት የሚያስደፋ ማንነታችንን ወደታች ዝቅ በሚያደርግ ደረጃ ያገር ህልውና ያገር ጥቅም ያገር ክብር ታልፎ ሲሄድ ዝም የሚል የማህበረሰብ አካል የለም። ይህን ሁሉ በማሰባሰብ ነው ስለ ሀገራችን ስለ ጥቅማችን ስለ መብታችን ጉዳይ ቤተ መንግስት የተቀመጡ አካላቶች ብቻ እንዲጮሁ ድምጻቸው እንዲያሰሙ ወይም ደግሞ በእኛ ፍላጎት ላይ እንዲደራደሩ ሳይሆን የህዝብ ፍላጎት የህዝብ ጥቅም በህዝብ ቃል በህዝብ አንደበት ሊከበር ስለሚገባው ያንን የማንጸባረቅ ያንን የማድረስ ኃላፊነት ለመወጣት ነው እንቅስቃሴ የተጀመረው። እጃችሁን ከሀገራችን ላይ አንሱ የሚለው መልእክት እንዲተላለፍ ጥሪ የቀረበበት ምክንያት ያብራራቸው ጋዜጠኛ ክብሬ ተስፋዬ ሀገራቱ ሶስት ምክንያቶችን በማስተካከክ ኢትዮጵያ ላይ ተጽዕኖ ማሳደራቸውን ገልጻለች። እነዚህ ተጽዕኖዎች ሶስት መሰረታዊ ክንውኖችን አስተካከው በኢትዮጵያ ህዝብ ላይ የሚፈጸሙ ናቸው። እነዚህም አንደኛ የህዳሴው ግድብ ሙሌት፣ ሁለተኛ የህግ ማስከበር ዘመቻና ሶስተኛው የዜጎች መብት የሆነው የምርጫ ስርዓትን በመታከክ ነው። ኢትዮጵያን ከሚወድ ቅን ልብ የመነጨ የአባቶች ወኔ የቀሰቀሰው እንቢባይነት ነው። ስለዚህ ጥሪያችንም ህዝቡ እንቢ እንዲል ነው። የውጭ ተጽዕኖ መሰል ጉዳዮች በሌላው ዓለም የህዝብ ናቸው። የህዝብ ጉዳይ ምን ጊዜ መቀስቀስ በማይፈልገው ኢትዮጵያውያን ላይ እንዴት ይሄ ተፈጸመ? ሁሉም ዜጋ እንዲጠይቅ የምንፈልገው ጥያቄ ነው። በታሪካቸው ኢትዮጵያን የውጭ ጣልቃ ገብነት ከመጣ በጋራ የመቆም ባህል አላቸው ያለው አርቲስት ዘለቀ ገሰሰ ደግሞ ከሀገር የሚበልጥ ነገር ስለሌለ አብረን እንቁም ብለዋል። በዚህ ላይ ህዝቡ እንደሚተባበር ምንም ጥርጥር የለኝም። ያለ ነው፣ ይሄ የታወቀ ነው፣ ታሪካችን ነው። ከውጭ ስንነካ ኢቭን ልዩነት ቢኖረንም አንድ ነን ሁልጊዜ። አሁንም ይህንን እናሳያለን። በሚመጣው የሚቀጥሉት እርምጃዎች ላይ ህዝቡም እንደሚሳተፍ ምንም ጥያቄ የለውም። ፖለቲከኛው አንዳርጋቸው ጽጌ ምዕራቦቹ ኢትዮጵያን ሲቃወሙ እንደ ሀገር መቁጠርን ሲያቆሙ አላማቸው ሰብአዊነት አይደለም ብለው ኢትዮጵያ ያላትን የምስራቅ ወዳጅነት ማምከንም መፈለጋቸው ነው በማለት ተናግረዋል። በኢትዮጵያ ውስጥ እያደገና እየጨመረ የመጣው ሁኔታ እንደፈለጉት ማድረግ የሚያስችል አገርና ህዝብ ወደ አለመሆን የሚሄድ ሂደት እያሳየ ነው። ብቸኛ ልዕለ ሀያላን አገር ሆና ለተወሰነ ጊዜ ከቀዝቃዛው ጦርነት ማብቃት በኋላ የበላይነት አግኝታ የነበረችው አሜሪካ ሌላ ተግደርዳሪ የሆነ አዲስ ብሎክ የተፈጠረባት ነው። እንደ ቻይና፣ ህንድ በስፋት እየገቡ ያሉበት ሁኔታ የአሜሪካን ጠቅላላ የዲፕሎማሲ የኢኮኖሚ ፍላጎቷን እንዳሻዋ ምዕራባውያንን አንድ ላይ አድርጎ ማድረግ የማይችሉበት ሁኔታ እየተፈጠረ በመምጣቱ የተነሳ ኢትዮጵያ በተለይ አፍሪካ ውስጥ ቁልፍ የሆነ ቦታ ያላት አገር መሆኗን በማመን የጠባብ የምዕራባውያን ፍላጎቶች ላይ የተመሰረተ ነው። 10 ሰው አይደለም፣ 20 ሰው አይደለም፣ 100 ሰው አይደለም፣ አሜሪካኖችንና እንግሊዞችን እናቃል። ጥቅማቸው እስከተከበረ ድረስ 1,000,000 ሰው ከሚያስርና ከሚገል መንግስት ጋራ እጅና ጓንት ሆኖ የሚሰሩ ናቸው።
ኮሮና ወረርሽኝ በተለያዩ የህክምና አገልግሎቶች ላይ ትልቅ ተጽዕኖ ያሳደረ ነው ሲሉ የህክምና ባለሙያዎች ተናገሩ። የህክምና ተገልጋዮች ወደ ሆስፒታሉ ሲመጡ ጥንቃቄ እንዲያደርጉ ምክር እየተሰጠ ቢሆንም የተገልጋዮች ቸልተኝነት እየተባባሰ በመሆኑ ሰፊ ስራ መሰራት አለበት ሲሉም ባለሙያዎቹ ተናግረዋል። ራሄል ደምሰው በኢትዮጵያ የኮሮና ወረርሽኝ በሰፊ ሁኔታ እየተባባሰ በመሆኑ የብዙ ዜጎችን ህይወት እየቀጠፈ ነው። ወረርሽኙ በዚህ እንዳይቀጥል ህክምና በማድረግና በመከላከል እንቅስቃሴ ያደረጉ ከሚገኙ የጤና ተቋማት ውስጥ ማንኞቹ ሆስፒታሎች ናቸው። ከነዚህም መካከል አንዱ ቅዱስ ጳውሎስ ሆስፒታል ነው። የአማራ ሚዲያ ኮርፖሬሽን ሆስፒታሉ ከኮሮና ውጪ የሚሰጣቸውን ህክምና አገልግሎት ሲሰጥ የኮሮና ወረርሽኝ ጥንቃቄ ምን እንደሚመስል ለመዳሰስ በግቢው ተገኝቷል። ከኮሮና ውጪ የሆኑ የህክምና አገልግሎቶችን ለማግኘት በሆስፒታሉ ግቢ ውስጥ የሚገኙ ታካሚዎችና አስተማማዮች ለኮሮና ተጋላጭ እንዳይሆኑ በኮሮና ተጠረጠሩ ታካሚዎችን በመለየት ወደ ማቆያ እንዲገቡ እንደሚደረግ የተናገሩት በቅዱስ ጳውሎስ ሆስፒታል የኮሮና ታካሚ መረጃ ያዝ ባለሙያ የሆኑት ዶክተር ደጀኔ ናቸው። አንዱ የመከላከል ስራ ነው። ስለዚህ እነዚህ ሰዎች በደንብ ፈልገን ቲም አለ ይሄንን የሚያደርግ እነዚህ ሰዎች የተጠረጠሩትን ሰዎች ፈልገን ከሌሎች ታካሚዎች መሃል እናስወጣለን፣ ለብቻ እናደርጋቸዋለን፣ ህክምናቸውን ለብቻ ይቀጥላሉ። ቦታዎችን ማራራቅ፣ ሰዎች ቶሎ እንዲስተናገዱና እንዲሄዱ ማድረግ። ኮሮና በተለያዩ የህክምና አገልግሎቶች ላይ ትልቅ ተጽዕኖ ማሳደሩን በቅዱስ ጳውሎስ ሆስፒታል የቀዶ ጥገና ስፔሻሊስት የሆኑት ዶክተር መቅደሙ ታደሰ ጠቅሰው ወደ ቀዶ ጥገና ክፍል ብዙ ተገልጋዮችና ባለሙያዎች ስለሚገቡ የኮሮና ጥንቃቄ በአግባቡ አለመተግበሩን ተናግረዋል። ኮሮና ያሳደረው ዋናው ተጽዕኖ በተላላፊነቱ ምክንያት ሰው እንደ ልቡ ገብቶ ኦፕሬሽን መሰራት አይችልም። ስለዚህ ብዙ ጊዜ ምንድነው የምናደርገው? ኦፕሬሽን ከመሰራቱ በፊት ኮሮና ውጤቱ ታይቶ እንደሌለው ሲታወቅ ነው ወደ ኦፕሬሽን ክፍል እንዲገባ የሚፈቅድ ፕሮቶኮል የተዘጋጀው እና ጊዜ ኦፕሬሽን ክፍል ተማሪዎች ይገባሉ፣ ተጨማሪ ሰዎች ይገባሉ። እሱን በመቀነስ ከዛ በኋላ ግን በመጠበቂያ ቦታዎች ላይ ያለው ነገር አስቸጋሪ ነው። እንዳልኩት በቦታ መጣበብም ርቀት መጠበቅ አይቻልም። ብዙ ጊዜ ሰው አይነካካም፣ ግን በርቀት መጠበቅ ምክንያቱም አንዱ አላንዱ አይሰራም እና ሶስቱንም ነገሮች ማድረግ ስለማይቻል ትንሽ በዛ በኩል ክፍተት ይታያል። የህክምና ተገልጋዮች ወደ ሆስፒታሉ ሲመጡ ጥንቃቄ እንዲያደርጉ ምክር እየተሰጠ ቢሆንም የተገልጋዮች ቸልተኝነት እየተባባሰ በመሆኑ ሰፊ ስራ መሰራት አለበት ሲሉ በቅዱስ ጳውሎስ ሆስፒታል የነርስና የማዋለድ አገልግሎት ዳይሬክተር ሲስተር ኢየሩሳሌም ክንፈ ገልጸዋል። የጤና ችግር ያላቸውን ብቻ ሳይሆን አሁን ደግሞ ባለው የኮሮና መገለጫ ሁሉንም አይነት እድሜ ክልሎችን እየገደባለበት ሰዓት እንኳን ሰው ጥንቃቄው በጣም ብዙ ስራ መስራት የሚጠይቅ ነገሮች አሉት። ሰዎች ተራርቀው እንዲቀመጡ የምናደርጋቸው ነገሮች አሉና እነዚህ ነገሮችም እየተሰሩ ግን ሰው ማስኩንም በደንብ ያለማድረግ በተለይ አስተኝቶ ማከም ክፍላችን ላይ ጠያቂዎች ቁጥር እንዲቀነስም ሲነገር ትንሽ እንትን የማድረግ ነገሮች አሉ። ያ ለምን እንደሆነ ተነግሮትም ሰው በተነገርሽ መጠን ተግባራዊ አያደርግም። በሆስፒታሉ ያገኘናቸው አስተማማሚዎች እንደተናገሩት ለእርግዝና ክትትልና ለወሊድ አገልግሎት የሚገኙ እናቶች ተገቢውን የኮሮና ጥንቃቄ አስተምሮ እየተደረገላቸው አይደለም ብለዋል። ምርመራ አድርጎ ነው ወደ ክትትል ክፍል ተኝቶ መታከም ክፍል የሚወስደው። በእርግዝና ላይ ያለው ግን ምንም አይነት እንትን አላየሁበት። ለምን እርግዝና ላይ ስለ ኮሮና ምንም ያወሩ ነገር የለም። መተናል ቀጥታ ካርዳ ወጣን፣ ካርዳ ወጥተን ገባን። ከገባን በኋላ መልሶ ያው አሁን ክትትል እያደረገች ነው እንጂ ምንም አይነት ስለ ኮሮና የተነሳልን ነገር የለም። ዶክተሮቹ ጥንቃቄ የሚያደርጉትንና ህብረተሰቡ ጥንቃቄ እያደረገ አይደለም። በእርግዝና ዙሪያ ማለት ነው። በሌላ ዙሪያ ሌላው ደግሞ ስታስቢው እንትን ጥንቃቄ ይባላል እንጂ ለማሰ አንድ ላይ ተሰብስቦ ይቀመጣል እና ደግሞ ስለ ንጽህና ስታይ አሁን በር ላይ መግቢያ ላይ አሁን የተወሰነች ሰዓት ውሃ ይኖራል። ከዛ በኋላ ደግሞ አይኖርም። ከአጣዬና አካባቢ የተፈናቀሉ ወገኖችን በመደገፍ የደብረ ብርሃን ከተማ ነዋሪዎች አርአያነት ያለው ተግባር ማከናወናቸው ተገለጸ። የመረዳዳትና የመደጋገፍ ባህልን በማሳደግ የተፈናቀሉ ወገኖችን ማገዝ ይገባልም ተብሏል። ዘገባው የሀብታሙ ዳኛቸው ነው። አቶ ካሊብ ደመቀ ይባላሉ። በደብረ ብርሃን ከተማ 05 ቀበሌ ነዋሪ ሲሆኑ በመንግስት ስራ ላይ ተሰማርተዋል። በተደጋጋሚ ባጣየና አካባቢው በደረሰው ጥቃት ውስጥ ተሰብሯል የሚሉት አቶ ካሊብ የተደራጀና የታጠቀ ኃይል በፈጸመው ጥቃት ሰው ህይወትና ንብረት ላይ ጉዳት ደረሰን ስሰማ ለ9 ሰዎች ያለኝን ለማካፈልና ደገፍ ቆርጬ ተነሳሁ ይላሉ። እኔ 9 ሰው ነው የጋላሁ።
ሌሎቹ በየክላስ በየተከራይተው ክላስ ክላስ ያለበት ቦታ ላይ ወደ 8 ቦታ አከራዩ ተከራይተው የገቡት ለተቸገረ ሰው ለተራበ ሰው ማልባት ማብላት አለብን ለተጠማ ሰው ማጠጣት አለብን ለታረዘ ሰው ማልበስ አለብን ስለዚህ ይሄ ደግሞ ወገን ተራሽ ወገንነቱን የምናስመስክርበት ትልቅ ነገር ነውና እኔ ደስ ይለኛል በዚህ በኩል ያለኝን አካፍዬ ያለኝን አብልቼ እኔ ነገ ብቸገርም ያለኝን ግን ሳበላና ሳጠጣ ደስ ይለኛል ለኔ እርካታ ነው በአቶ ካሌብ ድጋፍ እየተደረገላቸው የሚገኙ ወገኖችም ጥቃቱ አስከፊ እንደነበረ ገልጸው በዚህ አስቸጋሪ ወቅት ድጋፍ ማግኘታችን ለሰው መዳኒቱ ሰው መሆኑን ያስመሰከረ ነው ሲሉ ምስጋናቸውን አቀርበዋል እግዚአብሔር ይስጥልኝ ለወገኖቼ በሙሉ እግዚአብሔር ይስጥልኝ ለደብረ ብርሃንም እንትን እግዚአብሔር ይስጥልኝ በጣም ነው እናመሰግናለን ተመጣው ይሁን ዘሆነ ያለው ሰሰጠን ተመስገን ብሎ መቀበሎች በደብረ ብርሃን ከተማ የ02 ቀበሌ ምክትል አስተዳዳሪው አቶ መልካው ንጉሴ ህብረተሰቡ እያደረገ ያለው ድጋፍ ተጠናክሮ መቀጠሉን ያነሳሉ አሁን ባለንበት ሁኔታ እንግዲህ ያው መደጋገፍ መቻል አለብን የሀገራችንን የኑሮ ሁኔታ እናቀዋለን ኑሮ ውድነቱም ምንም ብሎ ይሄ ሳይበግራቸው በየቤታቸው 9 6 8 ሰዎችን ያዙ የቀበሌያችንም ከቀበሌያችን ውጪ ያለው የከተማዎችን ነዋሪዎችም አሉ እንግዲህ እነሱን ያው ባህላችን እድገታችን አስተሳሰባችን የተሻለ ሆኖ ይሄንን ማስጠለል ይችላል እኛም በቀበሌ ደረጃ ከከተማ አስተዳደራችን ጋር እየተነጋገርን አቅም በፈቀደ መጠን ድጋፍ እናደርጋለን በጥቃቱ በደረሰው ጉዳት ከ250 ሺህ የሚበልጡ የዕለት ጉርሳቸውን የሚጠባበቁ ተፈናቃዮች እንደሚገኙ የሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽህፈት ቤት መግለጹ ይታወሳል የዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽህፈት ቤት ኃላፊው አቶ ወርቃለም ኮስትሬ ተፈናቃዮችን መልሶ ለማቋቋም ስራዎች እየተሰሩ እንደሚገኝ ለአማራ ሚዲያ ኮርፖሬሽን መግለጻቸው ይታወሳል አጠቃላይ ተፈናቃዮችን መልሶ ለማቋቋም የመጀመሪያው ሁለት ኮሚቴዎች ተዋቅሯል ይሄ በክልል ደረጃ በመከተል ርዕሰ መስተዳድሩ የሚመራ እነዚህ ተፈናቃዮች በዘላቂነት ለማቋቋም ምንድነው መሰራት ያለባቸው ምንድነው መሰብሰብ ያለባቸው ግብአት የሚል አንድ ትልቅ ኮሚቴ ተዋቅሮ በክልል ደረጃ ስራ ይጀምራል ሁለተኛ በዞን ደረጃ በዞኑ አስተዳዳሪ የሚመራ እንደዚሁ አንድ ትልቅ ኮሚቴ ተቋቁሞ በዘላቂነት ሰዎችን ተፈናቃዮችን ወደ ቦታቸው ለመመለስ የሚሰሩ ስራዎች አሉ። አብዛኛው ስራዎቹ ሀብት የማሰባሰብና አጠቃላይ ምንድነው መሰራት ያለበት የሚለው ነው እየተሰራ ያለው። ተፈናቃዮችን በዘላቂነት መልሶ ለማቋቋም ህብረተሰቡ መንግስታዊና መንግስታዊ ያልሆኑ ተቋማት እጃቸውን እንዲዘረጉ ጥሪ ቀርቧል። ተመልካቾቻችን ካማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ሲደርሱ የነበሩ ዘገባዎች የተከታተላችሁትን ይመስሉ ነበር። ወደ ዋናው ስቱዲዮ መልሳችኋለሁ በእያላችሁበት መልካም ቆይታ። ወደ ዋናው ስቱዲዮአችን ተመልሰናል ተመልካቾቻችን በዚሁ ከውጭ የመረጃ ምንጮች ወደ ተጠናቀሩ ዘገባዎቻችን እናልፋለን የግብጹ ፕሬዝዳንት አብዱል ፈታህ አልሲሲና የፈረንሳይ አቻ